ሰላም ጤና ይስጥልኝ ዱ ኢትዮጵያውያን በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን ሰንብታችኋል? ከኛ ቀጥሎ ሰው የለም። ከኛ ቀጥሎ አውሬ እንጂ ሰው የለም። ምን አለ ብትሉ አውሬ ብቻ ነው ያለው። ከአውሬ ቀጥሎ እኛ ነን። ከዛ በኋላ ሰው የለም። ጫካ ነው የቀረው። ቀጥሎ ማን ነው? ቀጥሎ እስከ ዛሬ አዝናለሁ። አባቴ ሞተ። በጣም እስካሁን አዝናለሁ ይላለሁ። አባቴ በሞተ በ15ኛው ቀን መጣው ልጄ ያለች እናቴ ሄዳ ሞታ መጣች። ሬሳው መጣ። በጣም አዝኛለሁ። ታማ ለአንድ ሰዓትም አልተኛችም። ሄደች ሞታ መጣች። ይሁን ብቻ። ከዛ እናቴን አባቴ ከሞቱ በኋላ ደግሞ ለእኔ ጌታ ከዘጠኝ ጸጋ ውስጥ አንደኛ ጸጋ የፈውስ ቅባት ሰጥቶኛል። እናቴን አባቴ በእኔ እጅ አልተነሱም፣ ግን በርካታ ሰዎች የሞተ ተነስቷል። እኔው የማረው አንድ ነገር አለ። በብዙዎቻችሁ ቤት ውስጥ ሞት ያስቸግሯችኋል። እኔ የሞተው አባቴ ይነሳል ብዬ እዛው ዝን ያልገባም፣ ግን የማውቀው አንድ ነገር ስሙ ይባረከን። ለልዩ ዓላማ መርጬ ያለሁ። ቀጥሎ ማን ነው? ቀጥሎ እስከ ዛሬ አዝናለሁ። አባቴ ሞተ። በጣም እስካሁን አዝናለሁ ይላለሁ። አባቴ በሞተ በ15ኛው ቀን መጣው ልጄ ያለች እናቴ ሄዳ ሞታ መጣች። ሬሳው መጣ። በጣም አዝኛለሁ። ታማ ለአንድ ሰዓትም አልተኛችም። ሄደች ሞታ መጣች። ይሁን ብቻ። ከዛ እናቴን አባቴ ከሞቱ በኋላ ደግሞ ለእኔ ጌታ ከዘጠኝ ጸጋ ውስጥ አንደኛ ጸጋ የፈውስ ቅባት ሰጥቶኛል። እናቴን አባቴ በእኔ እጅ አልተነሱም፣ ግን በርካታ ሰዎች የሞተ ተነስቷል። እኔው የማረው አንድ ነገር አለ። በብዙዎቻችሁ ቤት ውስጥ ሞት ያስቸግሯችኋል። እኔ የሞተው አባቴ ይነሳል ብዬ እሳው ዝን ያልገባም፣ ግን የማውቀው አንድ ነገር አለ። ዘንድሮ በበቀል ቅባት ትቀባላችሁ፣ ትበቀላላችሁ፣ ሞቱን ትበቀላላችሁ፣ ሐዘን ትበቀላላችሁ፣ አጋንት ትበቀላላችሁ። እሲ ይበቀላል። በሳንደ ሃሌሉያ። አሁን ያለፈው ህይወት እያነሳን ወይኔ እያለ እኛ እንታገልን። ያ ጉዳይ በአንተ ቤት ሆኗል። ቤታችሁ ላይ እርግጠኛ ሆኜ እናገራለሁ። አንተ በህይወት እያለ በእናንተ ቤት ሞትና ሐዘን አይሆንም፣ ትካዜ አይሆንም። ኢየሱስ ጌታ ነው። ታላቅ እህቴ በጣም ታማ ተጎድታ አብሬ መኖር እስከማንችል ድረስ ተለይታ ለብዙ ጊዜ ቆየን። እኛ ስለ ታመመች እኛ ጋር። አሁን ግን ብዙ ሺህ ሰዎች ከኤችአይቪ ተፈውሷል። ብዙ ሰዎች ከአጋን ተፈውሷል። በሰዓቱ እህቴ የገዛ እህቴ ከወባ በሽታ መፈወስ ነው ያቃተን። በህክምና ባለው በሁሉ ከታይፈስ ከታይፎት ነው ያቃተን። አሁን ተቀየረና ተቆርጦ ያለው ጡት ሁሉ እስከሚበቀል ድረስ እግዚአብሔር ቅባት ሰጥቶኛል። እንዲህ ብዬ ልጸልላቸው። ከዚህ በኋላ ለቤታችሁ መድኃኒት ትሆናላችሁ። ለወንድሞች ትሆናለህ፣ ለእህቶች ትሆኛለች። እግዚአብሔር ካንተ ጋር ይሆናል። እስ እኔ በሲ ከዚህ በኋላ ተራ ህይወት አንኖርም። በሲ በኢየሱስ አትኖሩ። በዚህ ጉባኤ ውስጥ አሁን ከመጣችሁ ከዚህ ጉባኤ ውስጥ እንኳ ቢሆንም ከዚህ ጉባኤ ራሱ ማለት እርግጠኛ ሆኜ ነው የምናገረው፣ ብዙ ሰዎች እዚህ በእኛ ቸርች ተፈውሳችኋል። አሁን ዛሬ ሊሆን ያለው ጉዳይ ብቻ አይደለም፣ ከዚህ በፊት በነበረው ጊዜ ውስጥ ተፈውሳችኋል። እኔ ዛሬም ጸልያለሁ። እዛው ባላችሁ ቦታ እዚህ በእኛ ቸርች ከኤችአይቪ እና ከካንሰር የተፈወሳችሁ ሰዎች አንድ ቁሙ። እዚህ በእግሮቻችሁ ከኤችአይቪ እና ከካንሰር የተፈወሳችሁ ሰዎች አንድ ቁሙ። እዚህ ባላችሁ ቦታ ተባረካችኋል፣ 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 ተባረካችኋል። ስሙ ይባረክ። ዛሬ ከእናንተ ጋር የሚቆየው ቃል አለና ለዛ ቃል እንድመቸኝ ብዬ ነው ቁሙ ያልኩ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ የመጀመሪያው በኢትዮጵያ በደቡብ ለዛም በወላይታ ከወላይታም ሆብቻ ከሆምቢቻም ኤሎ ራሶ ተብሎ በሚጠራው ቀበሌ ውስጥ ከኛ ቀጥሎ ሰው የለም። ከኛ ቀጥሎ አውሬ እንጂ ሰው የለም። እኔ ባደግበት ከተማ ላይ ልክ የኛ ቤት አለ፣ የኛ ድንበር አለ፣ ቀጥሎ ሰው የለም። እና ምን አለ ብትሉ አውሬ ብቻ ነው ያለው። ከአውሬ ቀጥሎ እኛ ነን። ከዛ በኋላ ሰው የለም። ጫካ ነው የቀረው።
ተወልጄ ያደኩት እዛ ቦታ ነው። እዚህ ቦታ ላይ እስከዛ ቦታ ድረስ ሄዶ አይተው የመጡ ሰዎች አሉ፣ ብዙ ሰዎች አሉ። ቀጥሎ ኦሬንጅ ሶየለ እኛ ሀገር ማለት ነው። አማርኛ ስንማር አማርኛ እንዴ ይባላል? አንድ ወርድ ና ከተባለ ና። እሺ ና ምንድን ነው? ና ማለት አዎ እንዴ 20 ማለት ነው 20 ከዛ ና አዎ ና ና በግዶሶ እሺ ሂድ ከዛ ሂድ ምን ማለት ነው? ባ ሂድ ነው አዎ ሂድ በቃ ና ሂድ በምልክት ነው የምናውቀው። አንዱ ካንዱ እንዳይማር ማንም የለም። ይሄን እንኳን የምንማረው ማለት ነው ኤሌመንታሪ ትምህርት ከጨረስን በኋላ ወደ ቦታ ስንሄድ ነው ይሄን ጉዳይ የምንሰማው። ና ሂድ በምልክት ስሚ ማን ነው ቶሶ ምንድን ነው ሱንታ ኦኔ ተብሎ ነው እኛ የተማርነው አማርኛ ያ በስንት ኢየሱስ ጌታ ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው። ይህን ወንድማቸው ነቢይ እስራኤል ተብሎ የሚጠራን ሰውዬ ጌታ ሲያመጣ ከሶዶ ከተማ አይደለም፣ ከአባሳ ከተማ አይደለም፣ ከአዲስ አበባ ከተማ አይደለም። ጥሩ እናት ጥሩ አባት ያለው ሰውዬ አይደለም። እናት የሌለው አባት የሌለው ወንድሞች በእራብ ምክንያት ተበትኖ ከተማ ደቆ ጠብቷል። ጫካ ውስጥ ያለው ሰውዬ ይሄንን ሰው አድርጎ አንዳንድ ሰው በእኛ አማርኛ ይስቃል። የእኛ አማርኛ ይሻላል። አንተ ተወልደበት ነው አድገበት ነው። ጌታ ከዛ ቦታ ወጣና አሁን ዛሬ እዚህ ካላችሁ ጉባኤ ውስጥ ነው እንግዲህ ይሄ ሰው እግዚአብሔር ያደረገው። አሁን ዛሬ እንግዲህ በቀጠሮ አይደለም ይሄ ሰው የመጣው፣ ቢያንስ ይሄ ሰው ዛሬ ተፈውሷል። እኔ ዛሬ አሁን የማስተምረው አንድ ትምህርት አለ። እኛ በኃይላችን የምንሰራው ጉዳይ አይደለም፣ በትምህርታችን የምንሰራው ጉዳይ አይደለም። አንተ የእግዚአብሔር ሰው ዛሬ አንድ ጉዳይ መናገር እፈልጋለሁ። ኢየሱስ ጌታ ነው። እዚህ ያለ የቆማችሁ ሰዎች ሁላችሁ እኔ ጋር ነው ስታንዴ፣ ወደዚህ ነው ስታንዴ፣ ወደዚህ ነው ስታንዴ። አንዴ ነው ወደዚህ ስትይ ተባረኩኝ። አንዴ ወደዚህ ወጥ ስታንዴ ኳላ ላይ ዘነጋሁት የትላንቱን ነገር ከሞት የመትረፌ አያልቅም ቢነገር አደባባይ ልቆም ያረከው ላውራ ዘነጋሁት የትላንቱን ነገር ከሞት የመትረፌ አያልቅም ቢነገር አደባባይ ልቆ ያረከው ላውራ የት ደርስ ነበረ ባሎን ካንተ ጋራ ትላ። ሃሌሉያ! ጉባኤ ስትሰርሶ ጌታ ለጌታ ክብር ያመጣል። አሁን የማሩ አንድ ነገር አለ። ለጌታ የማይረባ ሰው የለም። ማይረባ አማርኛ ማይችል ትላንትና ከዛ ቦታ ተነስቶ የሚባል ሰው የለም። ለጌታ በምድር ላይ ለጌታ ምርጥ ሰውም የለም። ዋ የሚባል ሰው የለም። ምርጡ መንፈስ ቅዱስ ነው።
እስቲ አሜን። አሁን እዚህ ያላችሁ ጉባኤ እንዴ ብዬ ነው ማስበው፣ ወንድሜ ከኔ ይሻላል ብዬ ስለማስብ ቁጭ ያለ ሰው ሁሉ ከኔ የሚሻል ሰው ነው። አንተ ራስን አላወቅም እንጂ ጌታ እግዚአብሔር አንተ ላይ ያሰበው ትልቅ አጀንዳ አለ፣ ትልቅ ዓላማ አለ። ሰላም ጤና ይስጥልን። በዓለም ዙሪያ ያላችሁ የተከበራችሁና የተወደዳችሁ የሆሳና ሊንክ ቤተሰቦቻችን ባላችሁበት ፈጣሪ ሰላማችሁን እንደ ምድር አሸዋና እንደ ሰማይ ከዋክብት ያብዛያለን። እንደ ወትሮም ሰዓታችንን ጠብቀን ወደ እናንተ መጥተናል። እነሆ ለሆሳና ሊንክ አዲስ ከሆናችሁ ምን ይጠብቃሉ? አሁኑኑ ሳብስክራይብ በማድረግና ወደ እናንተ የምንለቃቸው ፈጣኝ ታማኝ መረጃዎች እንደለቀቅነውም እንዲደ ደርስ ከፈለጉ ደግሞ የደውል ምልክቷን መንካታችሁን እንዳትረሱ። እነሆ ሁላችሁም ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ፕሮግራሙን አሰናድቼ ወደ እናንተ የማቀርበው እኔ ተከተል ማንን ላስከትል ነኝ። የዛሬውን ፕሮግራም በተመለከተ እንደ ወትሮም በኮሜንት ስር ላይ ሀሳብ አስተያየታችሁን እንድታስቀምጡ በአክብሮት አሳስባለሁ። ይህን ፕሮግራም ከጨረሳችሁ በኋላ ለወዳጅ ዘመዶቻ ሼር ማድረጋችሁን እንዳትረሱ። ይህ የእናንተው ምርጫ የሆነው ሆሳና ሊንክ ነው። እስከ ፍጻሜው አብራችሁን ቆዩ። ሰላም ጤና ይስጥልኝ ኢትዮጵያውያን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን ሰንብታችኋል? ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን።